ራምቤ ሬዲዮ 98.7 ምጣኔ ሀብት፣ ፖለቲካ፣ ማህበራዊ ጉዳይ በተለያዩ የዜና የዝግጅት ክፍሎቻችን ይደመጣሉ። አሁን የዜና ትርታናችንን ትሰማላችሁ። ራምቤ ሬዲዮ 98.7 ራምቤ ሬዲዮ 98.7 ደማፋሳሽ ግጭቶች በደረደር እንዲቋጩ መንግስት ኃላፊነቱን እንዲወጣ ተጠይቋል። በሀገሪቱ ለተፈጠሩ ደማፋሳሽ የፖለቲካ ችግሮች መንግስት ሁሉንም ወገኖች በእኩል በማነጋገር መፍትሄ ማበጀት እንዳለበት የቀድሞው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዋና ጸሐፊ አቶ አበበ አካሉ አስገንዝበዋል። በወቅታዊ ጉዳዮች ላይ ከጣቢያችን ጋር ቆይታ ያደረጉት ፖለቲከኛው አቶ አበበ አካሉ መንግስት ሸኔ ብሎ ከሚጠራው ታጣቂ ቡድን ጋር ያሉ ቅራኔዎችን በሶስተኛ አካል አደራዳሪነት ለመፍታት እያደረገ ያለውን ጥረት አድንቀው በተመሳሳይ በአማራ ክልል የትጥቅ ትግል በማድረግ ላይ ከሚገኙ የፋኖ ኃይሎችም ጋር ድርድር መቀመጥ አለበት ብለዋል። ራምቤ ሬዲዮ 98.7 ከነሙሉ ክብሩ። በሀገሪቱ ያሉ ደማፋሳሽ ግጭቶች በድርድር እንዲቋጩ መንግስት ኃላፊነቱን እንዲወጣ ፖለቲከኛው ጠየቁ። በሀገሪቱ ለተፈጠሩ ደማፋሳሽ የፖለቲካ ችግሮች መንግስት ሁሉንም ወገኖች በእኩል በማነጋገር መፍትሄ ማበጀት እንዳለበት የቀድሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዋና ጸሐፊ አቶ አበበ አካሉ አስገንዝበዋል። በወቅታዊ ጉዳዮች ላይ ከጣቢያችን ጋር ቆይታ ያደረጉት ፖለቲከኛው አቶ አበበ አካሉ መንግስት ሸኔ ብሎ ከሚጠራው ታጣቂ ቡድን ጋር ያሉትን ቅራኔዎችን በሶስተኛ አካል አደራዳሪ ነት ለመፍታት እያደረገ ያለውን ጥረት አድንቀው በተመሳሳይ በአማራ ክልል የትጥቅ ትግል በማድረግ ላይ ከሚገኙ የፋኖ ኃይሎች ጋርም ለድርድር መቀመጥ አለበትም ብለዋል። በሌላ በኩል ትጥቅ ሊኖር የሚገባው በሕገ መንግስቱ ላይ በተደነገገው መሰረት ለሚገባው አካል ብቻ መሆን አለበት ያሉት መምህርና ፖለቲከኛው ሀገሪቱ ካላት የፌዴራል ፖሊስና የሀገር መከላከያ እንዲሁም ክልሎች ካሏቸው የፖሊስ አባላት ውጪ ለክልሎች የቡድን መሳሪያ ወይም የልዩ ኃይል አደረጃጀት አስፈላጊ አይደለም ብለዋል። ይህም አሁንም በየቦታው ግጭቶች እንዲበራከቱ ዋናው ምክንያት ሆኗልም ብለዋል። በተጨማሪም ህዝብ እንደ ህዝብ አልተጋጨም ያሉት አቶ አበበ ሀገሪቱ አሁን እንደ ሀገር ለገባችበት ቀውስ ዋና ተጠያቂዎች መንግስትን ጨምሮ የፖለቲካ ሊቃን ስለመሆናቸው ማስረድተዋል። አክለውም ሀገር ከስልጣን በላይ መሆኗን የተናገሩት ፖለቲከኛው የፖለቲካ ሊቃኑ ለማህበረሰቡ እፎይታ ሊሰጡ ይገባልም ብለዋል። መንግስት ቆም ብሎ አስቦ እንዴት እንደሚፈታ ተማክሮ ከፖለቲካ ፓርቲዎች፣ ከፖለቲካ ምሁራን፣ ከሊቃን ጋር በደንብ ተማክሮበት ችግሩን መፍታት መቻል አለበት። ይሄ ሲፈታ ነው ተቀራርበው ንግግር ማድረግ ሲቻል ነው ችግሩን መሬት አውርደን የሀገሪቱን እንትን የምናረጋጋው። መንግስት አድርጌዋለሁ የሚለውን እየሞከርኩ ነው እያደረግኩ ነው የሚለውን ሰላማዊ ትግል በድብቅ ከሚያደርገው በይፋ ቢያደርገው ጥሩ ነው። እንደምናውቀው ታንዛኒያ ላይ ከአንዴም ሁለት ጊዜ ከኦነግ ሸኔ ጋር ድርድር ለማድረግ ተሄደው ውጤት አልባ ሆኗል። ውጤት አልባ ሲሆን አይነግረንም፣ መንግስት ሲጀምርም አይነግረንም። እንደ በሀገራችን ጉዳይ ባዕዳን ሆነን ከውጭ ሚዲያዎች ነው የምንሰማው፣ ከሶሻል ሚዲያ ላይ ነው የምንሰማው፣ ወይም ከዛኛው ተደራዳሪ ኃይል ነው የምንሰማው አለመሰካቱን። ምንድን ነው ችግሩ የሚለውን ህዝቡን ባይተዋር ማድረግ በዚህ ጉዳይ ላይ ተገቢ አይደለም። ህዝቡ እኮ ነው እዚች ሀገር ላይ የሚኖረው። ከባለስልጣኖቹ በላይ የገፈቱ ችግር ቀማሽ፣ የችግሩ ቀማሽ ህዝቡ ነው። ህዝቡ ነው እኮ ችግሩን በጫንቃው የተሸከመ። ስለዚህ ከህዝቡ የሚሰወር ሰላማዊ ድርድር ሊኖር አይገባም። መንገር ነው ለህዝቡ። ህዝቡን እንደ እምነትህ እንደ ባህልህ ውጣና እዝጎ ብለህ ለምን ቢባል ወይል እኔ አማራ ክልል ላይ የተቋቋመው ካውንስል ከፖለቲካ የጸዳ ከሆነ ጥሩ ነው። ገዢው ፓርቲ እጁ መኖር የለበትም፣ ቢኖርበትም በርቀት ገለልተኛ የሆኑ የመንግስት አካላት፣ ገለልተኛ የሆኑ ወገኖች ቢሳተፉበት ጥሩ ነው። እነኛ አካላት እንደ ባህሉ እንደ ወጉ ልጆቻቸውን ሄደው ባካችሁ ወደ እርቅ ማዕድ እንምጣ፣ ችግሩን በሰላማዊ መንገድ ብንፈታው ያዋጣናል፣ ጥያቄያችሁ ምንድን ነው በመንግስት በኩል ምላሽ የሚያገኝበትን ተጽዕኖ እንፈጥራለን፣ ይሄ አስፈላጊ ነው የሚሆነው። የፖለቲካ ሊቃኑ በነበራቸው ልዩነት ሳቢያ በሰሜኑ ጦርነት በሚሊዮን የሚቆጠሩ ወጣቶች ረግፏል ያሉት ፖለቲከኛው ይህ ክፍፍል ከመፈታት ይልቅ መልኩን ቀይሮ ተንሰራፍቷል፣ በዚህም አሁንም ድረስ በሀገሪቱ ክልሎች በርካቶችን ለሞት እየዳረገ ይገኛልም ብለዋል። በተጨማሪም የአማራ ክልልን ጨምሮ በሀገሪቱ የተለያዩ ክልሎች የግጭት መነሻው የልዩ ኃይል ያለ አግባብ መቋቋም ዋናው ምክንያት ነው ያሉት ፖለቲከኛው ይህም ከህገ መንግስቱ አሰራር ውጪ መሆኑ ችግሩን አባብሶታልም ብለዋል። ይሁን እንጂ መንግስት በፕሪቶሪያው ስምምነት መሰረት በትግራይ ክልል ያሉትን ታጣቂዎች ትጥቅ ባልፈቱበት ሁኔታና ሌሎች ክልሎችም ባልፈቱበት ሁኔታ በአማራ ክልል ስጋት አለብኝ የሚልን አካል ያውም በኃይል ትጥቅ ለማስፈታት የተሄደበት መንገድ አግባብ አይደለም፣ በዚህም ሳቢያ በክልሉ አሁን ላይ ግጭቱ እንዲባባስ ሌላኛው ምክንያት ሆኗልም ብለዋል። ሆኖም መንግስት በተለይም ከታጣቂ አካላት ጋር እያደረግኩት ነው ያለውን ምክክር ግልጽ እንዲያደርግና በሆደ ሰፊነት በሰላማዊ መንገድ ለተፈጠሩት ችግሮች እልባት እንዲሰጥም ጠይቀዋል።
ሀራምቤ ሬዲዮ 98.7 ምጣኔ ሀብት፣ ፖለቲካ፣ ማህበራዊ ጉዳይ በተለያዩ የዜና የዝግጅት ክፍሎቻችን ይደመጣሉ። አሁን የዜና ትርታናችንን ትሰማላችሁ። ሀራምቤ ሬዲዮ 98.7